ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋethiopian education ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 8 ዳግም ተመልሼ መጥቻለሁ። በዚህ ቪዲዮ የምንመለከተው ሴክሽን 3.5 ዩኒፎርም ሰርኩላር ሞሽን ይሆናል። ፎር ኤግዛምፕል እዚህ ጋር ለምሳሌ ይህን ኦብጀክት ብትመለከቱ በሰማያዊ ቀለም ማርክ የተደረገውን ኦብጀክት እዚህ ጋር እየዞረ ያለው አት ሰርኩላር ሞሽን ነው። እንደዚህ በክብ ቅርጽ በሚዞርበት ጊዜ በግሉ ዴቨሎፕ የሚያደርጋቸው የተለያዩ አይነት ቬሎሲቲዎች፣ አጌን ፎርሶች እንዲሁም ደግሞ አክሰለሬሽን ይሆናል። ስለዚህ እነሱን ይሆናል ማለት ነው እዚህ ላይ ከቨር የምናደርገው። ሰርኩላር ሞሽን ስንል this is the movement of a body following a circular path። እዚህ ጋር እንደምትመለከቱት አንድ ሞሽን ክብ የሆነ ቅርጽ ላይ ክብ የሆነ ሞሽን ሲያካሂድ ያ ኦብጀክት አት ሰርኩላር ሞሽን ነው ማለት የምንችል ይሆናል። ዩኒፎርም ሰርኩላር ሞሽን ከሆነ ደግሞ the motion of a body moving with constant speed along a circular path። ስለዚህ ላይ የሚኖረው ስፒድ ኮንስታንት ሲሆን ያኔ ደግሞ የምናገኘው ሞሽን ዩኒፎርም ሰርኩላር ሞሽን ይሆናል ማለት ነው። እኛ አሁን ካለንበት ምዕራፍ ላይ ወይ ደግሞ ሴክሽን ላይ የኛ ፎከስ ዩኒፎርም ሰርኩላር ሞሽን ነው። ስለዚህ ይህንን ቶፒክ እንዲብዝ እንመልከተው። ዩኒፎርም ሰርኩላር ሞሽን this is the motion of a body moving with constant speed along a circular path። ቅድም እንዳልነው ሞሽናችን የሚሄደው አት ራውንድ ነው ወይ ደግሞ በሰርኩላር በሆነ እንቅስቃሴ ነው የሚሄደው ወይ ደግሞ ፓዝ ነው የሚሄደው። ነገር ግን with constant speed ስፒዳችን ኮንስታንት ሊሆን ይጠበቅበታል። its direction of motion continuously changes። ያለምንም እረፍት ላይ የምናገኘው ዳይሬክሽን ይቀያየራል። ምክንያቱም በሰርኩላር ላይ ስንንቀሳቀስ ከእንቅስቃሴ ወደ እንቅስቃሴ የምንገኝበት ዳይሬክሽን ይለዋወጣል ማለት ነው continuously። ሌላው እዚህ ላይ ለምሳሌ a mass attached to the end of a string and moves horizontal circle። አንድን ማስ በስትሪንግ ወይ ደግሞ በገመድ ወጥረን በሆሪዞንታሊ ብናሽከረክር ያንን እንደ ዩኒፎርም ሰርኩላር ሞሽን ምሳሌ መጥቀስ የምንችል ይሆናል ማለት ነው። ሌላው ደግሞ ሰከንድ ሚኒት አወር ሃንድ ኦፍ ዎች። ለምሳሌ የሰዓታችን የሰከንድ ወይ ደግሞ የሚኒት ወይም ደግሞ የሰዓት እንቅስቃሴ አሁንም ዩኒፎርም ሰርኩላር ሞሽን አፕሊኬሽን ነው ማለት ነው። ስለዚህ እንደ ምሳሌ መጠቀስ ይችላሉ። አዲሽናል ምሳሌዎችን መጥቀስ ከፈለግን ሞሽን ኦፍ ተርንቴብል የሚሽከረከር ወንበር፣ ፖይንት ኦን ኤ ፕሮፔለር ስፒኒንግ አት ኮንስታንት ሬት በኮንስታንት በሆነ ሬት የሚሽከረከር ፕሮፔለር፣ ይህንንም እንደ ምሳሌ መጥቀስ የምንችል ይሆናል ማለት ነው። በዋነኝነት እዚህ ጋር የምንመለከታቸው ቶፒኮች አንድ አንጉላር ኤንድ ታንጀንሻል ዲስፕሌስመንት፣ ሌላው ደግሞ ሴንትሪፒታል አክሰለሬሽን which is the acceleration in uniform circular motion። በሰርኩላር ሞሽን ላይ ወይም በሰርኩላር እንቅስቃሴ ላይ እንደምናውቀው የሚኖረን ሞሽን ወዲያው ነው የሚቀያየረው፣ ምክንያቱም ዳይሬክሽን የሚቀያየረው። ስለዚህ our acceleration ደግሞ as a result of change of direction የምናገኘው acceleration we call that centripetal acceleration። እነዚህን እዚህ ጋር የምትመለከቷቸውን ቶፒኮች በዋነኝነት የምንዳስስ ይሆናል። ከአንጉላር ኤንድ ታንጀንሻል ዲስፕሌስመንት እንጀምር። አንድን ኦብጀክት እንደዚህ አይነት እንቅስቃሴ ብናሽከረክር ከዚህ ያለውን አንግል that we call it ቴታ ወይም ደግሞ our angular displacement፣ ከዚህ ተነስቶ እዚህ ድረስ የደረሰበት ርቀት ያንንም በቴታ የምንወክለው ይሆናል ማለት ነው። ኦኬ እዚህ ጋር እንደምትመለከቱት እጁ እዚህ ጋር ነበረ፣ ከዚህ ጋር ነስቶ እዚህ ጋር መጥቷል። ስለዚህ somehow ሃፍ ሮቴሽን እዚህ ጋር እየዞረ ነው። ይህንን ዕቃ ይዞ በሚያሽከረክርበት ጊዜ ክብ ሼፕ የምናገኘው ይሆናል። ያ ላይ የምናገኘውን ደግሞ ዲስታንስ ከዚህ እስከዚህ ከርቫችን ወይም ደግሞ እዚህ ጋር አውር አንግል that is we call it ቴታ አንጉላር ዲስፕሌስመንት የምንለው ይሆናል ማለት ነው። ሌላ ምንም ትርጉም የለውም፣ በክብ ላይ የምናገኘው ሌንግዝ ማለት ነው። therefore አንጉላር ዲስፕሌስመንት ወይም ደግሞ ቴታ ተብሎ ይቀመጣል። ስለዚህ ይሄ the angle swept by the rotating object የሚፈጠረው አንግል ነው when the object rotates። ያ ኦብጀክት በሚሽከረከርበት ጊዜ ያ የምትፈጠረውን አንግል we call that angle angular displacement። again it is the angle made by a body while moving in a circular path። ሰርኩላር እንቅስቃሴ ላይ ስንንቀሳቀስ የምናገኘት አንግል አንጉላር ዲስፕሌስመንት የምትባል ይሆናል። ከዚህ የሄደበትን ፓዝ ወደ በኋላ የምናየው ይሆናል which is the tangential displacement። ከዚህኛው ዲያግራም ላይ እዚህ ጋር እንደምትመለከቱት አሁን የራሱ የሆነ አንግል ፎርም ያደርጋል። ያንን ቴታ መፈለግና ካልኩሌት ማድረግ የምንችል ይሆናል። again tangential displacement which is s it is the tangential distance on the circumference of the circle። circumference ማለት ፔሪሜትር ኦፍ ሰርክል እንደሆነ እናውቃለን። ይሄ ዙሪያው ማለት ነው። ስለዚህ አንድ ኦብጀክት ለምሳሌ ይሄ ኦብጀክት እዚህ ጋር በሰማያዊ ቀለም የምትመለከቱት እንዲህ የሚዞርበት ከቨር የሚያደርገው ዲስታንስ ኤስ፣ በክብ ሞሽን ላይ ደግሞ the tangential displacement ያንን tangential displacement እንደምንለው አይተናል። it is the distance covered by the rotating object along the curved path። በዚህ በከርቭድ ፓዝ ላይ ከቨር የምናደርገው ዲስታንስ በአጠቃላይ ሙሉን መጠነ ዙሪያ which is the perimeter ወይም ደግሞ the circumference of this circle
we call that the tangential displacement ወይ ደግሞ just s ብቻ። ኦኬ ስለዚህ as an intro እንደዚህ ካልን በጥልቀት ደግሞ እንመልከታቸው። ከአንጉላር ዲስፕሌስመንት ስንጀምር ቴታ it is the angle made by the radius r of the circle ይሄን እናውቃለን። ሞር ደግሞ በዲያግራም ስንመለከቱ ሞር ቀላል ይሆንላል። again it's a vector quantity. its position will indicate direction of angular displacement በክብ ላይ የሚሄድ ነው ብለናል። ስለዚህ ቼንጅ ያደርጋል አንግላችን it depends because direction ላይ ዲፔንድ ስለሚሆን ለዛ ነው ቬክተር ኳንቲቲ የምንለው። its position will indicate direction of angular displacement የዚህ ፖዚሽን የአንጉላር ዲስፕሌስመንታችንን ዳይሬክሽን የሚያሳየን የሚነግረን ይሆናል ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ ይሄ ኦብጀክት አለን እየዞረ ያለው አንቲ ክሎክዋይዝ ዳይሬክሽን ነው ከዚህ ወደዚህ። ስለዚህ ፖዚሽናችን ማወቅ እንችላለን by calculating this angle። እንደገና ደግሞ እዚህ ጋር እየዞረ ያለው ክሎክዋይዝ ዳይሬክሽን ነው። the angle made by the radius ከዚህ እስከዚህ ራዲየስ አለን፣ ከዚህ እስከዚህ ራዲየስ አለን። በእነዚህ ሁለት ራዲየሶች ተጠቅመን የምናገኘው አንግል ያንን ቴታዊ ደግሞ the angular displacement ነው። እንደገና ደግሞ ይሄ ክብ ደግሞ ያለው ደግሞ እንቅስቃሴው ደግሞ ምን ያህል ጊዜ እንደሚፈጅበት ያ ኦብጀክት የሚፈጅበትን ጊዜ ደግሞ ካልኩሌት የምናደርግበት ደግሞ ዲስታንስ ታንጀንሻል ዲስታንስ እንደምንለው ወይ ደግሞ ኤስ እንደምንለው ደግሞ እናውቃለን። ስለዚህ ያንን እንቅስቃሴ ወይ ደግሞ ያንን ዳይሬክሽን የሚያሳየንን ነው ቴታ የምንለው ፖዚሽናችንን የሚያሳየንን። እዚህ ጋር እንደምታዩት ኤስ is the arc length ቴታ ደግሞ ኤስ ኦቨር አር ነው። ራዲየስ ከዚህ ያለን አንግል ቴታ ደግሞ እዚህ ጋር አለ። ይሄንን ፎርሙላ የምንይዘው ነው ማለት ነው። so after one complete revolution ደግሞ አንድ ከሙሉ እንደዚህ ከመሽከርከር በኋላ then ከዚህ ላይ ኤስ ማለት 2 ፓይ አር ይሆናል። እዚህ ጋር ኤስ ማለት for small portion of አንግል ነው ቴታችን ከዚህ እዚህ ጋር ለካናት ለዛ ነው እዚህ ጋር ኤስ ኦቨር አር ያልነው። ስለዚህ አሁን እዚህ ጋር ለሙሉ ሲሆን ደግሞ ኤሳችን ፔሪሜትር ይሆናል which is 2 pi r the circumference of this circle s equals 2 pi r ክብ ይሄ ሙሉ ማለት ነው 360 ዲግሪ ነው። ስለዚህ እሱን ተጠቅመን ደግሞ ስንሰራ 1 ራዲያን 180 ኦቨር ፓይ ዲግሪ እንደሆነ እናውቃለን። ወይም ደግሞ 1 ራዲያን 57.3 ዲግሪ ነው። therefore 1 ራዲያን እኩል ይሆናል 180 ዲግሪ ኦቨር ፓይ አገይን ይሄ ማለት ደግሞ 57.3 ዲግሪ ነው። ስለዚህ ይሄን ወደዚህ ኮንቨርት ማድረግ የምንችለው በዚህ አባስተን because አንድ ሪቮሉሽን 2 ፓይ አር ነው ሙሉ ማለት ነው which is the perimeter ወይም ደግሞ the circumference of the circle 2 ፓይ አር ያ ማለት ደግሞ 360 ዲግሪ ስለሆነ ስለዚህ ከዚህ ላይ ተነስተን ይሄንን ማምጣት የምንችል ይሆናል ማለት ነው። ሌላው ደግሞ the SI unit is radian እዚህ ጋር እንደምታዩት። ነገር ግን angular displacement is dimensionless ምንም ዳይሜንሽን የለውም። በዲግሪ ወይ ደግሞ በራዲያን ማስቀመጥ የምንችል ይሆናል። ያው እነዚህን ደግሞ ኮንቨርት ለማድረግ የምንጠቀምባቸው ሶ ይሄንን ፎርሙላ ማስወስ ተገቢ ነው። ቴታ እኩል ይሆናል ኤስ ኦቨር አር። ኦኬ በጣም አሪፍ። ይሄን እዚህ ጋር እንጨርሳለን። በቀጣይ ደግሞ የምንመለከተው ደግሞ ስለ አንጉላር ቬሎሲቲ ኤንድ ታንጀንሻል ቬሎሲቲ ይሆናል። አንጉላር ቬሎሲቲ ስንል ልክ እንደ ቅድም አሁን it is a vector quantity the direction of the angular velocity determined by right hand rule ወይ ደግሞ RHR ይሄን አሁን የምንመለከት ይሆናል። እዚህ ጋር እንደምትመለከቱት ለምሳሌ አሁን እዚህ ጋር our velocity at this point አንድ ቬሎሲቲ ያለን ይሄ ኦብጀክት አሁን እየዞረ እዚህ ጋር ደግሞ ደርሷል። አሁን ደግሞ ከዚህ ጋር ደግሞ ሌላ ቬሎሲቲ የምናገኘው ይሆናል። this velocities ላይ የምናገኛቸውን they are our tangential velocities። ስለዚህ ከዚህ ላይ the angular velocity ለመስራት by using this formula መስራት እንችላለን ማለት ነው። የምናገኘው ደግሞ ዳይሬክሽን ወደዚህ እየዞረ ነው። so the angular velocity እኩል ይሆናል the tangential velocity ሲካፈል ለኖርማል r ወይ ደግሞ our radius። therefore this angular velocity measures the rate at which angular displacement changes angular displacement የሚቀየርበትን ሬት ያን ሜጀር ያደርግልናል። and it is denoted by the Greek letter omega ይህን ምልክት ኦሜጋ ብለን የምንጠራው ስለዚህ በኦሜጋ ይወከላል። again the SI unit is rad per second ስለዚህ SI ዩኒታችን እዚህ ጋር እንደምታዩት v ሜትር ፐር ሰከንድ አለን፣ እዚህ ደግሞ ሜትር አለን። ስለዚህ አሁንም ከዚህ ላይ ብዙ አይነት ፎርሙላዎችን ፕሩቭ ማድረግ የምንችል ይሆናል። ከዚህ መጀመር እንችላለን። ኦሜጋ ማለት change in theta over change in time። ስለዚህ ከዚህ ቀደም በመናቃቸው መንገዶች which is normal velocity change in s over change in t ነበረ። ያንን ወደ እነዚህ መቀየርና ማስላት የምንችል ይሆናል በቀላሉ። ስለዚህ RHR መንገድን ስንጠቀም ለምሳሌ እዚህ ጋር እንደምትመለከቱት ይሄ ኦብጀክት አለን። ጣቶቻችንን ወደ እንቅስቃሴው እናደርጋለን the direction of the motion holding an axis with right hand ይሄን አክሲስ በቀኝ እጃችን እንይዘውና our fingers follow the rotating body direction ጣቶቻችን የሚከተሉት the direction of the rotation ይሆናል። ያ ሞሽን እንዴት ነው የሚንቀሳቀሰው የሚለውን የእሱን ዳይሬክሽን የሚከተሉ ይሆናል። እንደገና ደግሞ the thumb points
to the direction of the angular velocity ከዚህ ጋር እንደምትመለከቱት አውራ ጣታችን the omega ወይም ደግሞ the angular velocityያችንን የሚጠቁም ይሆናል ማለት ነው። ስለዚህ ቀኝ እጃችንን በመጠቀም ጣቶቻችንን ወደ ሞሽኑ እንቅስቃሴ ስናደርግ ደግመን ደግሞ አውራ ጣታችን our angular velocityያችንን የሚያሳየን ይሆናል ማለት ነው። ስለዚህ ይህንን መንገድ በመጠቀም ወይ ደግሞ ይህንን ህግ በመጠቀም ወዴት አቅጣጫ እንደሚሄድ ወይ ደግሞ our positionን ማወቅ እንችላለን። ሶ እዚህ ጋር እንደምትመለከቱት this velocity ይህንን ሰርክል አንዴ ብቻ ነው የነካው። ስለዚህ አንዴ የሚነካ ከሆነ ደግሞ ስያሜው ምን ብለን የምንጠራው ታንጀንት the line that touches the curve at a single point አንድ ፖይንት ላይ የሚነካ ከሆነ ታንጀንት ላይን ወይ ደግሞ ታንጀንት ፖይንት ብለን የምንጠራው ይሆናል። ስለዚህ እዚህ ጋር የምናገኘውን ቬሎሲቲ ደግሞ ከዚህ ጋር እያይዘን ታንጀንሻል ቬሎሲቲ ብለን መጥራት እንችላለን ማለት ነው። it will describe the motion of an object along the edge of the circle በሰርክላችን ኤጅ ወይ ደግሞ ጫፍ ወይ ደግሞ ጠርዝ ላይ የሚገኘውን ሞሽን የምንለካበት ወይ ደግሞ ዲስክራይብ የሚያደርግልን ቬሎሲቲ ታንጀንሻል ቬሎሲቲ ብለን የምንጠራው ይሆናል። it is the linear component of angular velocity at any point along the circular path እዚህ ጋር እንደምትመለከቱት ይሄ ሞሽን አለ ወላይ ደግሞ ቨርቲካል ደግሞ በራይት ሃንድ ሩል በመጠቀም ወይስ ዳይሬክሽን እንደሚዞር ማወቅ እንችላለን ብለናል ቅድም ላይ our angular velocity እዚህ ጋር ደግሞ at a specific point ወይ ደግሞ at the edge of the circle የምናገኘው ደግሞ velocity ታንጀንሻል ቬሎሲቲ እንደምንል አይተናል። ስለዚህ it is the linear component of angular velocity የangular velocity linear component is called the tangential velocity ስለዚህ ከዚህ ያያይዘን vt ወይ ደግሞ the tangential velocityያችን ማለት s over t ይሄንን ከዚህ ቀደም የምናውቀው ፎርሙላ ነው። ነገር ግን እዚህ ጋር our s ማለት የዚህ ሰርክል ሙሉ ሌንግዝ ነው። ስለዚህ እሱን በ2 pi r ስንወክለው the circumference ቲያችን ደግሞ ፔሪድ ማለት the time taken for one complete circle ለምሳሌ ከዚህ ጋር ጀመረ ከዚህ ጀምሮ ጨርሶ እዚህ ጋር ሲደርስ ያንን አንድ ፔሪድ ብለን የምንጠራ ይሆናል። እንደገና ደግሞ ከቨር ያደረገውን ዲስታንስ በ2 pi r ወይ ደግሞ the circumference የምንወክል ይሆናል ማለት ነው። የሁለቱን ደግሞ ሪሌሽን ስንመለከት the relation between the angular and the tangential velocity አንጉላር እና ታንጀንሻል ቬሎሲቲ ደግሞ ምንድነው የሚያገናኛቸው በማከላቸው ያለው ሪሌሽን ምንድነው? ስለዚህ እነዚህ ፎርሙላዎችን በማጣመር ከላያቸው ላይ የሁለቱን ሪሌሽን ማግኘት የምንችል ነው ማለት ነው። so angular velocity is the same for all points on the rotating object በዛ በሚዞር ኦብጀክት ላይ our angular velocity is constant አንድ አይነት ነው ምንም አይቀያየርም። it is same at every point ነገር ግን the tangential velocity it depends directly on its distance from the axis of rotation ምክንያቱም ዲስታንሱ ላይ ዲፔንድ ስለሚሆን it is proportional to its distance from the axis of rotation proportional ነው ማለት ነው። ከዚህ ጋር proportional ናቸው። ይሄም ቢጨምር ከሆነ ይሄም ተከትሎ አብሮ የሚጨምር ይሆናል። ይሄም የሚቀንስ ከሆነም ተከትሎ ይሄም የሚቀንስ ይሆናል። እዚህ ጋር እንዳስቀመጥ ነው v ማለት ኦሜጋ ሲባዛ r ነው ወይም ደግሞ in terms of ኦሜጋ ስንጽፈው ደግሞ እንዲያርገን መጻፍ እንችላለን። the average angular velocity ከፈለግን ደግሞ change in theta over change in t እነዚህ መንገዶች በመጠቀም ሁለቱን አንድ ላይ መርጅ በማድረግ ይህንን ፎርሙላ ማግኘት የምንችል ይሆናል። ኦኬ በጣም አሪፍ። ስለዚህ መጽሐፋችን ላይ ኤግዛምፕል አለን። ኤግዛምፕል 3.9 በተከታዩ ቪዲዮ ተን እንመለስ። ኦኬ ኤግዛምፕል 3.9 ምንድነው የሚለን? if the angular velocity of a wheel is 40 rad per second and the wheel diameter is 6 cm given question ላይ ያወጣን ሶ እዚህ ጋር የሰጡን ጊቭኖች አንድ the angular velocity ስንት ነው? 40 rad per second ስለዚህ our angular velocity will be 40 rad per second ሌላ ደግሞ and the wheel diameter is 6 cm okay again we have a diameter of 6 cm wheel ይሄን ወደ ሜትር ስንቀይረው 0.6 ሜትር ይመጣል። then determine the tangential velocity of the wheel okay ፈልጉ የተባልነው tangential velocity just normal v ስለዚህ ይሄንን ቤዚክ ፎርሙላ አለን። ይሄን ፎርሙላ በመጠቀም መስራት እንችላለን። vt means the angular velocity ሲባዛ the radius እዚህ ጋር our diameter is how much 0.6 ስለዚህ 0.6 over 2 would be our radius which is 0.3 meter then radius አገኘን። angular velocity ደግሞ already given ነው ስለዚህ 40 rad per second times 0.3 meter then ይሄንን ካባዛን በኋላ መጨረሻ ላይ እናገኛለን 12 meter per second tangential velocity የምናገኘው ነው ማለት ነው። ኦኬ እንቀጥል። centripetal acceleration the acceleration in uniform circular motion በዩኒፎርም circular motion ላይ የምናገኘው acceleration centripetal acceleration ይባላል።
እሱን ደግሞ የምንመለከት ይሆናል። ሶ እዚህ ጋር እንደምትመለከቱት እስካሁን ያየናቸው እንቅስቃሴዎች ወይ ደግሞ ሞሽኖች አሉ። the velocity which is the tangential velocity፣ እንደገና ደግሞ the radius አለን፣ again theta አለን፣ the angular displacement፣ the path፣ the tangential displacement፣ እንደገና ደግሞ እዚህ የሚሄደው ኦብጀክት የሚኖረው ታንጀንሻል የሆነ አክሰለሬሽን አጌን ታንጀንሻል የሆነ ፎርስ ደግሞ አለ። ስለዚህ if object undergoing a uniform circular motion is always accelerating፣ ስለዚህ ከዚህ የምንመለከተው ምንድነው? እዚህ ላይ የምናገኘው ቬሎሲቲ እንደሚቀያየር ግልጽ ነው። ቢኮዝ አንድ ዳይሬክሽኑ እዚህ ጋር ይቀያየራል። ዳይሬክሽን የሚቀያየር ከሆነ ደግሞ ያ ኦብጀክት አክሰለሬሽን ይኖረዋል ማለት ነው። እንደገና ደግሞ እየጨመረ የሚመጣ ከሆነ ደግሞ it is always accelerating። ስለዚህ ዩኒፎርም ሰርኩላር ሞሽን ላይ የሚገኝ ኦብጀክት አክሰለሬት እንዳደረገ ነው። ያም ደግሞ አክሰለሬሽን we call that centripetal acceleration ወይም ደግሞ AC አድርገን በሲምቦል ማስቀመጥ የምንችል ይሆናል። ስለዚህ እዚህ ጋር ከስያሜው እንደምትመለከቱት ሴንትሪፒታል ማለት ሴንተር ሲኪንግ ኦር ቱዋርድስ ደ ሴንተር ማለት ነው። እዚህ ጋር እንደምትመለከቱት ይሄ በሰማያዊ ቀለም ኢስ ቱዋርድስ ደ ሴንተር፣ ወደ ሴንተሩ ያማከለ ወይ ደግሞ ወደ ሴንተሩ የሚሄድ ማለት ነው። ስለዚህ ሴንትሪፒታል ስሙ ራሱ የመጣው ኢት ሚንስ ሴንተር ሲኪንግ፣ መሀል ፈላጊ ነው ወይ ደግሞ ወደ መሀል የሚጓዝ ነው ማለት ነው። እዚህ ላይ የምናገኘው አክሰለሬሽን ወደ መሀል ወይ ደግሞ ወደ ሴንተር የሚሳብ አይነት እንቅስቃሴ አለው። ስለዚህ ሴንትሪፒታል ስንል ምን ማለት ነው? እዚህ ጋር የምትመለከቱትን እንቅስቃሴን የሚያካሂደው along the circular motion የራሱ የሆነ ሴንትሪፒታል ፎርስ ይኖረዋል። ቀደም እንዳልነው አጌን ይሄ ኦብጀክት ደግሞ የራሱ የሆነ ራዲየስ ይኖረዋል። በድጋሚም ደግሞ ቬሎሲቲ ይኖረናል። ሶ the centripetal acceleration ወይ ደግሞ AC it is an acceleration in circular motion፣ አንድ በክብ እንቅስቃሴ ላይ የምናገኘው አክሰለሬሽን ነው caused by the change in the direction of the velocity። ስለዚህ ላይ ደግሞ የምናገኘው ደግሞ ቬሎሲቲ ወደ የሚቀያየረው አክሰለሬሽን ደግሞ እንደምናውቀው change in velocity ስለሆነ ይህ ቬሎሲቲ በሚቀያየርበት ጊዜ የምናገኘው አክሰለሬሽን ደግሞ centripetal acceleration ብለን የምንጠራ ይሆናል። its direction is always towards the center of the circle ቅድም እንዳልነው። ሰው ፎርሙላውን ስናስቀምጠው እዚህ ጋር v square over r አድርገን የምናስቀምጥ ይሆናል። በዚህ መሰራት የሚችል ይሆናል ማለት ነው። ሌላው ደግሞ እዚህ ላይ ለመጨመር ያህል the SI unit of centripetal acceleration is meter per second square same as the normal acceleration። ስለዚህ እነዚህን ደግሞ በፎርሙላ ብንመለከታቸው the average angular acceleration እንዲያደርገን መስራት እንችላለን። the angular acceleration ደግሞ በዚህ መልኩ መስራት የምንችል ይሆናል። ልክ እንደቀደሙ አይነት again tangential acceleration አካተን መስራት የምንችል ይሆናል ማለት ነው። ኦኬ ለምሳሌ እዚህ አሁን ለምሳሌ ብትመለከቱት አደባባይ አለን። አደባባይ ዙሪያ ደግሞ የምናገኘው እንቅስቃሴ ሰምሃው ክብ ነው ወይ ደግሞ ሰርኩላር ነው። ይሄ ኦብጀክት እዚህ ጋር እንደምትመለከቱት ከዚህ ከሴንተሩ እስከዚህ የራሱ የሆነ ራዲየስ አለን። አጌን ይህ መኪና ደግሞ አክሰለሬት የሚያደርገው towards the center ነው። እዚህ ጋር እንደምትመለከቱት within the centripetal acceleration at this point የምናገኘው ደግሞ velocity which is the instantaneous velocity ወይ ደግሞ the tangential velocity ሶልቭ ማድረግ የምንችል ይሆናል። ከዚህ ላይ ብዙ አይነት ነገሮችን መናገር እንችላለን። አንድ the car is moving in a circular path at constant speed፣ ኮንስታንት በሆነ ስፒድ እየተሽከረከረ ነው። ምክንያቱም ሳምሃው ሰርኩላር የሆነ እንቅስቃሴ ስላለን። እዛ ላይ ደግሞ የምናገኘው ደግሞ ስፒድ ኮንስታንት እንደሆነ እናውቃለን። because it is uniformly circular motion the acceleration is in the direction of change in v። our acceleration ደግሞ የሚሄድበት እንቅስቃሴ towards this ይሆናል። ምክንያቱም እንቅስቃሴችን ያለው ወደዚህ ስለሆነ ያንን የሚከተል ይሆናል። change in v points directly towards the center of the rotation ወይም ደግሞ the center of the circular path። change in v result ስንሰራ towards the center ነው የሚሄደው። ያም ደግሞ እንደምናስታውሰው our centripetal acceleration የሚንቀሳቀሰው towards the center ነው። ሌላው AC change in v over change in t አድርገን መስራት እንችላለን by using normal acceleration formula። ስለዚህ ቅድም እንዳልነው the acceleration is towards the center ምክንያቱም change in v ስለሚከተለው። AC is called centripetal acceleration። እዚህ ጋር አሁን ያልናቸውን ደግሞ በጥልቀት ስንመለከት as a free body diagram ይህን የመሰለ እንቅስቃሴ የምናገኘው ነው። ከቀደሙ ላይ መኪናው እየሄደ ያለው እንዴት ነው ብንል የተለያየ አይነት v1 and v2 ይኖረዋል። ከዚህ ላይ v1 እና v2 ደግሞ ለብቻቸው ብናወጣቸው እንዲህ አይነት ቅርጽ የሚይዙ ይሆናል። v1 ይሄን አመተን እዚህ ጋር ማገናኘት ነው። ከዚህ ቀደም በቬክተር ሪዞሉሽን ላይ ያየነው መንገድ አለ። ስለዚህ ይሄንን ወደዚህ የምናመጣው ይሆናል። ዘን ቼንጅ ኢን v ደግሞ እንደዚህ ይሆናል። v2 ሲቀነስ v1 therefore AC ማለት v square over r የምናገኝ ይሆናል። again AC r w ስኩዌርን የምናገኝ የሚሆን ይሆናል ማለት ነው።
AC ወይ ደግሞ the centripetal acceleration is greater at high speeds ስፒዳችን በጨመርን ቁጥር ይህም በጣም ሃይ ይሆናል because እዚህ ጋር እንደምትመለከቱት ስኩዌር ነው and in sharp curves በጣም ሻርፕ የሆነ ከርቭ ላይ ደግሞ በጣም ትንሽዬ ራዲየስ በምናገኝበት ጊዜ ምክንያቱም እዚህ ጋር ራዲየስ እና centripetal acceleration inversely proportional ናቸው ይሄ የሚቀንስ ከሆነ ይሄ በጣም ከፍተኛ ይሆናል ይሄ ደግሞ የሚጨምር ከሆነ ይሄ በጣም አናሳ ይሆናል ሻርፕ ኮርነር ላይ እንደምናውቀው አናሳ የሆነ በጣም ትንሽ የሆነ ራዲየስ ነው የሚኖረን ስለዚህ እዛ ላይ ደግሞ again greater amount of centripetal acceleration የምናገኝ ይሆናል አንድ at high speed ሁለት ሻርፕ ከርቭ ወይ ደግሞ ስሞለር ራዲየስ ላይ ከፍተኛ የሆነ centripetal acceleration ማግኘት የምንችል ይሆናል ሞር ደግሞ ይሄንን በተከታይ ቪዲዮ እንመለስ ኦኬ አሁን እዚህ ጋር ሁለት ኦብጀክቶች ቢኖሩን አንድ እዚህ ጋር አንደኛው ደግሞ እዚህ ጋር ሶ እንደዚህ እየተሽከረከሩ ነው ያሉት at some point axis from the center line ከዚህ ያለው ርቀት r which is the radius again ከዚህ ያለው ርቀት ያን ደግሞ radius ከዚህ ያለው ፓርት እሱን ደግሞ change in r ነው የምንለው ነገር ግን for small በማከላቸው ያለው ጋፕ ወይ ደግሞ for small time interval change in r equals change in s ከዚህ የምናገኘው ስትሬት ላይን ይሆናል which is change in s በጣም ትንሽዬ ዲስታንስ ማለት ነው within a short period of time so አሁን አላማችን ምንድነው እዚህ ጋር at this point አንድ ብቻ ነው ይሄንን የሚነካው ስለዚህ እዚህ ጋር እናገኛለን አንድ tangential acceleration ይኖረናል እንደገናም ደግሞ እዚህ ጋር አንድ ሌላ tangential acceleration የምናገኝ ይሆናል at some v1 at some point ይሄንን ሰርክል አንድ ብቻ ስለነካልን we call this velocity tangent ወይ ደግሞ ይሄንን ፖይንት ታንጀንት ነው የምንለው እዚህ ላይ ደግሞ የምናገኘው ቬሎሲቲ ታንጀንሻል ቬሎሲቲ ብለን እንጠራዋለን ስለዚህ አሁን ይሄ ቪያችን it is at instantaneous ወይ ደግሞ at a specific time ላይ የምናገኘው ቬሎሲቲያችን ነው ከሆነ ጊዜ በኋላ ደግሞ የሆነ ታይም ኢንተርቫል ከሄደ በኋላ ደግሞ v2 እዚህ ጋር የምናገኘው ነው ስለዚህ v1 እና v2 ስንይዝ v1 ወደዚህ ያለ ይሄ v2 ደግሞ ወደዚህ ደግሞ አለ v1 እና v2 ከዚህ ቀደም ባየነው የቬክተር ሰሜሽን ስንሰራው ጆይን እናደርጋቸዋለን at some point ይሄንን ስናገናኝ v1 አለ በዚህ ጋር v2 ደግሞ በዚህ ጋር አለ ከዚህ የምናገኘው ፓርት ደግሞ toward this direction change in v ነው ያም ደግሞ የነዚህ ሁለቱ ሰብስትራክሽን አዲሽን እና ሰብስትራክሽን ከዚህ ቀደም አይተናል ስለዚህ ሰብስትራክሽን ይሆናል ማለት which is v2 v1 የኛ አክሰለሬሽን ደግሞ የሚከተለው ቬሎሲቲ ነው ወይ ደግሞ change in v ነው so ከዚህኛው ትራያንግል እና ከዚህኛው ትራያንግል ሁለቱ እዚህ ጋር እንደምታዩቸው አይሶስለስ ትራያንግል ናቸው because ይሄኛው ሁለቱ ጎን እኩል ነው radius and radius እዚህ ጋርም ደግሞ v1 and v2 እኩል ናቸው they have the same magnitudes so v1 equals v2 equals just v ብቻ ማለት እንችላለን ማለት ነው ኦኬ ስለዚህ አሁን ከነዚህ ከሁለቱ ትራያንግሎች ከዚህና ከዚህ by using similarity property እዚህ ጋር change in v for አንደኛው ሳይድ v1 ብንወስድ ከዚህ ጋርም ደግሞ ቼንጅ እዚህ ጋር ቼንጅ ከወሰድን እዚህ ጋርም ደግሞ በዚህኛው ሳይድ ያለው የዚህን አንግል ኦፖዚት ራይት ሶ ቼንጅ ኢን ኤስ ሲካፈል ለዚህ ከሁለቱ አንዱ ለአንደኛው አር ቼንጅ ኢን ኤስ ኦቨር አር v1 ማለት እዚህ ጋር እኩል ናቸው ብለናል ስለዚህ ይሄም ደግሞ አር ስለሆነ ምንም ለውጥ አያመጣም ሶ ይሄ ማለት ቼንጅ ኢን v ኦቨር v እኩል ይሆናል change in s over r so ይሄንን as equation 1 ወስዱ equation 1 ላይ ይሄን ወስድ እዚህ ጋር የአክሰለሬሽን ፎርሙላ የምናቆመናለን acceleration means v over t ይሄን ደግሞ እንደ equation 2 ያዙ በጣም አሪፍ ከኢኩዌሽን 1 ላይ እንመጣና in terms of change in v ብንጽፈው ይሄንን ፎርሙላ so ምን እናደርጋለን using equation 1 change in v ማለት እዚህ ጋር v በዚህ ጋር ስናባዛ v times change in s over r ከፈለግን ይሄን ደግሞ change in s ለብቻው እናውጣና v over r times change in s አሁን ከዚህ ላይ ደግሞ እያንዳንዱን በዚህ በኩል ለታይም በዚህ ጋር ለታይም ብናካፍል ይሄ ማለት change in v over change in t ይኖረናል በዚህ ጋርም ደግሞ
v over r times change in s over change in t. change in v over change in t is acceleration. so ይሄ ማለት acceleration ነው እኩል ይሆናል v over r times change in s over change in t ደግሞ ምንድነው እዚህ ጋር ብናስቀምጠው velocity ማለት s over t ነው። ስለዚህ s over t means v then acceleration እኩል ይሆናል ይሄኛው የኛ centripetal accelerationአችን v times v vr v square over r። ስለዚህ ይሄንን ፎርሙላ የምናገኝ ይሆናል ማለት ነው ac v square over r ይሄን አገኘን። ሌላው ደግሞ እዚህ ጋር ከታንጀንሻል ቬሎሲቲ ላይ ታንጀንሻል ቬሎሲቲ ማለት the angular velocity times radius ነው። ስለዚህ ይሄን ደግሞ አመተን ደግሞ ይዙ መተካት ደግሞ እንችላለን። አመተ ስንተካዛ ውስጥ እዚህ ጋር እንቀጥለው ac ወይ ደግሞ the centripetal acceleration would be v square ላይ ይሄን እናስገባለን w square r square over r then ይሄ ማለት w square r square over r and r። ስለዚህ our centripetal acceleration would be r times angular velocity omega square ይሄን የምናገኝ ሆናል ማለት። ስለዚህ ሁለቱንም እንዲህ ባለ መልኩ የምናስቀምጣቸው ነው። እነዚህ በጥያቄዎች ውስጥ የምንጠቀማቸው ሆናል ማለት ነው። ጥሩ በጣም አሪፍ ኦኬ። ስለዚህ እንደ አጠቃላይ ኢኩዌሽን ፎር ኮንስታንት አንጉላር አክሰለሬሽን እነዚህን ከዚህ ቀደም የምናውቃቸው ነበሩ። እነሱን ወደዚህ ኮንቨርት አድርገን መጠቀም የምንችል ይሆናል ማለት ነው። ኦኬ አገን ኤግዛምፕል አለ መጽሐፋችን ላይ ኤግዛምፕል 3.10። ስለዚህ ይህንንም በተከታይ ቪዲዮትን እንመለስ። ኦኬ ኤግዛምፕል 3.10 an automobile moves with a constant speed of 50.4 km/h። ስለዚህ given criteria the tangential velocity will be 50.4 km/h then around a circular track that has a diameter of 40 meter then diameterአችን ደግሞ 40 ሜትር አለ። a ላይ what is the angular speed of the automobile b ደግሞ what is the period of the motion so and the angular velocity ሁለት the period ደግሞ ታይም ምን ያህል ነው የሚፈጅበት። ስለዚህ አሁንም ቤዚክ ፎርሙላዎችን እንጠቀማለን ለኤ ከዚህኛው ፎርሙላ ላይ the angular velocity will be vt over r። ስለዚህ ሁለቱም ጊቭን ናቸው። this one is 50.4 km/h። ስለዚህ km/h ወደ ሜትር ፐር ሰከንድ ስንቀይረው 14 ሜትር ፐር ሰከንድ የምናገኝ ይሆናል። then እዚህ ጋር እንታቋለን ኦቨር ራዲየሳችን ደግሞ 20 ሜትር። እዚህ ጋር ዳይሜትር 40 ሜትር ነበር ለሁለት ስናካፍል 20 ሜትር። ስለዚህ ይህን ሲሰሩት 0.7 ራድ ፐር ሰከንድ የምናገኝ ይሆናል። ለቪ ደግሞ ፔሪድ እንፈልጉ የተባልነው። ስለዚህ from this formula vt ማለት 2 pi r the circumference over period so in terms of period ስንጽፈው 2 pi r over vt። ስለዚህ the radius and the tangential velocity is given so እንተካቸዋለን 20 into 14 መጨረሻ ላይ 8.97 ሰከንድ የምናገኝ ይሆናል። so this will be the period። በጣም አሪፍ እንቀጥል። ኦኬ ኤክሰርሳይዝ 3.7 መጽሐፋችን ላይ ይህን ጥያቄ አለ። ይህንንም በተከታይ ቪዲዮትን እንመለስ። ኦኬ ፔጅ 85 ላይ ኤክሰርሳይዝ 3.7 አለ። ምንድነው የሚለን by how much would the centripetal acceleration change if the speed of the car changes from 30 km/h to 90 km/h። ኦኬ የመኪናችን ፍጥነት ከዚህ ወደዚህ የሚቀየር ከሆነ የምናገኘው ወይ ደግሞ የሚኖረን ደግሞ centripetal acceleration በምን ያህል ቼንጅ ያደርጋል ይቀየራል ነው የሚለን። so v1 30 km/h ይሄን ወደ ሜትር ፐር ሰከንድ ስንቀይረው 8.33 v2 ደግሞ 90 km/h again this means 25 meter per second from this formula ac v square over r አለን the same minus ፓዝ ላይ ነው እየሄደ ያለው ብለን እናስብ። ስለዚህ የሚኖረን ራዲየስ ኮመን ነው ማለት ነው ለሁለቱ። ለምሳሌ እንዲገዞር ነው ብንል አንድ እዚህ ጋር v1 አለን ሌላ ደግሞ እዚህ ጋር v2 ደርሷል ማለት ነው። ስለዚህ the same minus radius የምናገኝ ይሆናል። ስለዚህ r1 እኩል ነው r2 እኩል ነው r ለ1 ስንሰራ ac1 the centripetal acceleration for a for the first one v1 square over r ይሄ ማለት 8.33 divided by r ይሄኛው ስኩዌር እናደርጋለን መጨረሻ ላይ 69.4 over r የምናገኘው ነው ማለት ነው።
እንዲሁም ደግሞ ለሁለተኛው ደግሞ ስንሰራ አጌን ይሄም ከሰራን በኋላ 625 ኦቨር r እናገኛለን። ስለዚህ ከዚህኛው ላይ ኢን ተርምስ ኦፍ r ብንጽፉ ይሄንን r እኩል ይሆናል 69.4 ሲካፈል the first centripetal acceleration። ስለዚህ እዚህ ጋር ደግሞ የምናገኘው ደግሞ የr ቫልዩ አመተን እዚህ ጋር ማስገባት እንችላለን። ሶ እዚህ ጋር ስናስገባው እንዲህ እናገኛለን። this divided by this one ስናካፈለው 9 ac1። ሶ ይሄ ማለት አሁን ላይ የምናገኘው centripetal acceleration እዚህ ያለው ማለት ነው። ስለዚህ እዚህ ጋር መተናል። ስለዚህ እዚህ ጋር የምናገኘው would be 9 times the first one። ሶ መጀመሪያ ከምናገኘው 9 እጥፍ ጨምሯል ማለት ነው። ስለዚህ ይሄን ያለውጥ አለው። therefore the acceleration changes 9 times that of we have before። ኦኬ ቀጣዩ ቶፒክ ደግሞ ከዚህ ጋር ያይዘን ሴንትሪፒታል ፎርስ። ስለዚህ ቅድም ላይ እንዳነሳ ነው አንድ አክሰለሬሽን እንዲኖር ግዴታ ፎርስ ኤግዘርት መደረግ አለበት። ሶ እሱ ላይ ተመርኩዘን ደግሞ የምናገኘውን ፎርስ ሴንትሪፒታል ፎርስ የምንለው ይሆናል። this centripetal force is the force that causes centripetal acceleration። centripetal acceleration እንድናገኘው ደግሞ እንዲኖረን ያደረገልን ፎርስ ይህ ፎርስ ነው centripetal acceleration እንድናገኝ መሰረት ይሆናል። again it directs the objects towards the center of the circle። ይሄ ፎርስ ነው ኦብጀክቶችን ወደ ሴንተር የሚገፋልን። ሌላው ደግሞ it is always perpendicular to the tangential velocity vector። ከታንጀንሻል ቬሎሲቲያችን ጋር perpendicular ወይ ደግሞ 90 ዲግሪ ይሆናል ማለት ነው የሚለካው። it's always changing its direction and undergoes a circular motion። በዚህም የምናገኘው ታንጀንሻል ቬሎሲቲ እንዲቀያየርና ሞሽናችንም ሰርኩላር እንዲሆን ያግዘዋል ማለት ነው። ምክንያቱም ኦብጀክቱ በሚንቀሳቀስበት ጊዜ towards the center ስለሚስበው ያ ሞሽን ከክብነት ቅርጽ አይወጣም ማለት ነው። ሶ ዘወትር ክብ ቅርጽ እንዲኖረው ያግዘዋል። ሶ ይህንን ፎርሙላ በመጠቀም FC from F እኩል ይሆናል MA ፎርሙላ F ሴንትሪፒታል አክሰለሬሽንም ሴንትሪፒታል አድርገን መጠቀም የምንችል ይሆናል ማለት ነው ይህንን ፎርሙላ። ኦኬ አጌን አሁን መጽሐፋችን ላይ ኤግዛምፕል አለ ኤግዛምፕል 3.11። ሶ ይህንንም በተከታይ ቪዲዮ አይተን እንመለስ። ኦኬ ኤግዛምፕል 3.11 ምንድን ነው የሚለን? a 100 gram ball is wheeled in a horizontal circle of radius 40 centimeter። okay giving criteria mass 100 gram which is 0.1 kg with what maximum speed can it travel if the braking strength of the rod is 50 newton። mass already ወስደናል። again the radius ወስደናል እዚህ ጋር 40 ሴንቲሜትር ወይ ደግሞ 0.4 ሜትር። ፎርስ ደግሞ አለን which is 50 ኒውተን። ስለዚህ እሱን እዚህ ጋር ማጠቃለል አለብን። FC 50 ኒውተን አለን። ፈልጉ የሚለን with what maximum speed። ስለዚህ the tangential speedአችን ምን ያህል ነው የሚለን the maximum speed። ስለዚህ ይሄን ለመስራት from the centripetal force mass times AC አለን then AC ማለት ደግሞ v square over r ነው። ስለዚህ በዚህ ቦታ ላይ ስንተካት ይሄን ፎርሙላ እናገኛለን። አመንተን በዚህ መጠቀም እንችላለን። ማስ ወርድ ያለን 0.1 kg v እሱን የምንፈልገው ራዲየስ 0.4 ሜትር the centripetal force which is እዚህ ጋር 50 ኒውተን ሰጥቶናል። ኦኬ ሶ in terms of v ስንጽፉ ይሄ ማለት v ማለት አንድ ራዲካል ፎርስ ራዲየስ ኦቨር ማስ አመት ስተካ ቁጥሮቹን 14.14 ሜትር ፐር ሰከንድ የምናገኝ ይሆናል። this will be the required answer። በጣም አሪፍ። ስለዚህ ይህንን ቪዲዮ እዚህ ላይ ያበቃሉ። በተከታይ ቪዲዮ ደግሞ የምንመለከተው ቶፒክ applications of centripetal acceleration ይሆናል።